በቅርቡ የተከበረውን የገና በዓል ምክንያት በማድረግ ከተዘጋጁ የሙዚቃ ዝግጅቶች አንዱ ዘክለ በተባለው የመዝናኛ ቦታ የተሰናዳውና ዳዊት ጽጌኔ ከኃይሉ አመርጋ ጋር የተጣመሩበት ዝግጅት ይጠቀሳል ታሳስ 29 ምሽት የተደረገው ይህ ኮንሰርት ያሰናዳው ደግሞ ፌሽተ ኢንተርቴንመንት ሲሆን ለድምፃዊ ዳዊት ጽጌ አንድ ሚሊየን ብር ለመክፈል መስማማቱ ተነግሯል ይህ የገንዘብ መጠን በድምፃዊ በኩል የሚቀርበውን ባንድ ወጪ ያካተተ ሲሆን ክፍያው ደግሞ በሁለት ጊዜ አከፋፈል ለአርቲስቱ እንደሚሰጥ በስምምነቱ ተጠቅሷል ኢትዮጵካሊክ ምንጮች እንደገለጹልን ዳዊት ጽጌ ከኮንሰርቱ ቀናት ቀደም ብሎ ቀዳሚውን የ700 ሺህ ብር ክፍያ ተፈጽሞለታል ከዝግጅቱ በኋላ ቀሪው 300 ሺህ ብር ክፍያ ሊሰጠው አዘጋጆቹ አርቲስቱን አግኝተውታል ይሁንና በገና ዕለት የተሰናዳው ይህ ኮንሰርት የተጠበቀው ነው ያህል ተመልካች ባለማግኘቱና ገቢውም እንደታሰበው ስላልሆነ ዳዊት ጽጌ ከአዘጋጆቹ ቀሪውን 300 ሺህ ብር ለመቀበል ፈቃደኛ ሳይሆን መቅረቱን ሰምተናል እንደ ምንጮቻችን ገለጻ በቂ የሆነ ትርፍ ባልተገኘበት ኮንሰርት ቀሪውን ክፍያ መውሰድ የለብኝም ብሎ ክፍያውንም አልወሰደም ስለ ጉዳዩ ያነጋገር ናቸው ስማቸው እንዲጠቀስ ያልፈለጉ የፌሽታ ኢንተርቴመንት ኃላፊ የሁኔታውን እውነትነት አረጋግጠው ጽጌ በቀናነት ለፈጸመው ድርጊት ምስጋና ቅርበዋል ጽጌ ስለ ሁኔታው ለማነጋገር ብንሞክርም ስልኩ ዝግ በመሆኑ ምክንያት ሊሳካልን አልቻለም